ጤና ይስጥልኝ የኢትዮ ቮይስ ኔትወርክ ታዳሚዎች፣ በያላችሁበት ሰላምታ ይድረሳችሁ። አበበ ገላው ነኝ። በዛሬው የኢቪኤን ፕሮግራም የጋበዝኩት ተድላ ወልደ ዮሐንስን ነው። ፕሮፌሰር ተድላ ወልደ ዮሐንስ በሃንቲንግተን ዩኒቨርሲቲ የፍልስፍና ረዳት ፕሮፌሰር ነው። ጤና ይስጥልኝ ተድላ። ጤና ይስጥልኝ አበበ፣ ስለጋበዝከኝ አመሰግናለሁ። አመሰግናለሁ። እኔም እንግዲህ እናንተ ለረጅም ጊዜ እንደምንተዋወቀው ከአዲስ አበባ ዩኒቨርሲቲ ጀምሮ እና ይሄንን እንግዲህ ሰፋ አድርገን የኢትዮጵያ ወቅታዊ የፖለቲካ ሁኔታን በተለይ ትኩረት አድርገን ከኤትኒክ ፌዴራሊዝም ህገ መንግስቱን እንዲሁም ደግሞ አሁን በአማራ ክልል ያለውን ውጥንቅጥ እና መሰል የሆኑ ጉዳዮችን እንወያያለን። እሺ፣ በመጀመሪያ ስለ ለውጡ ከለውጡን ጀምርና ይሄንን ለውጥ እንዴት ነው ያየኸው? አንተ እንግዲህ ቀደም ብሎ እንደሚታወቀው ከኛም በጣም ቀደም ብሎ የመጣውን የለውጥ ሂደት ተቃወም ነበር፣ በሶሻል ሚዲያ በፌስቡክም በተለያዩ መንገዶች እንዲሁም ደግሞ ጠቅላይ ሚኒስትሩንም ቀድመህ ስትተች የነበርከው ከሚተቹ ጥቂት ሰዎች አንዱ አንተ ነበርክና ምን ታይተው ነበረ? ሁላችንም ለጠቅላይ ሚኒስትሩ ድጋፍ ስንሰጥ እንደ አንተ አይነቶቹ ደግሞ ተቃዋሚ ሆነው የነበረበት ሁኔታ ነበርና አንተም በተመለከተ በአንተ በኩል ይሄን አቋም ያስከው በምን ምክንያት ነበር? እሺ አበበ፣ የተለያዩ ምክንያቶች አሉ። ከእንትን ልጀምር፣ ከጠቅላይ ሚኒስትሩ ወደ ስልጣን አቢ ከመምጣቱ በፊት የኦሮሞ ፕሮቴስት ጀመር እና 2015 በዚህ ሀገር አቆጣጠር እስፔሻሊ 2016 ጀምሮ ብዙ አቴንሽን ሰጥቼ ምጽፉትን ነገር የኦሮሚያ ሚዲያ ኔትወርክ ያንተም እንደምታውቀው የኦሮሞ ኤሊቶች ልሂቃን ማለት ነው ምጽፉትን ነገር የምናገሩትን ነገር ያው እከታተል ነበር። መከታተል ብቻ ሳይሆን ስጋት ስለነበረ ለኢትዮጵያ ያላቸው አመለካከት በአማራው ማህበረሰብ ህዝቡ ላይ ደግሞ የብዙ ፍለፊት ውሸት የሆኑ ትርክቶችን እየተናገሩ ስለነበር ይሄ ነገር በኋላ ሊያመጣ የሚችለው መዘዝ የሚል ፍራቻ ስለነበር በጥንቃቄ ነበር ማየው። ማየት ብቻ ሳይሆን አንዳንዴ እንዲሁም አርቲክሎች ሁሉ 2016 ላይ አብይ ከመምጣቱ ከሁለት ዓመት በፊት ማለት ነው እጽፍ ነበር እና መጽሐፍም ብቻ ሳይሆን ከነሱ የኦሮሞ አክራሪ ኦሮሞዎች ነው እንግዲህ ብሎ ጤነኛ ኦሮሞ ማለት አይደለም፣ አክራሪዎች በፖለቲካው አመለካከታቸው ከአንዳንዶቹ ጋር በመነጋገር በቪዲዮ እንደዚህ ቀርቤም ተነጋግሬ ያውቃለሁ፣ በሀሳቦች ዙሪያ ማለት ነው። በጽሁፍ ምን ጽፌ ከነሱ ውስጥ ደግሞ ፕሮፌሰር ዝቅኤል እሱም መልስ መልሶልኝ አቃል እንደዚህ አይነት ሲሪየስሊ አይ ነበር እና በዛ መሀል ነው እንግዲህ አብይ የመጣው። ሁላችንም እንደምናውቀው አብይ ደግሞ ሲመጣ የመጣበትም መሰረቱ ይሄ የጎሳ ፌዴራሊዝም፣ እንደገና ደግሞ ወደ ስልጣን ሲመጣ ያው የቅርብ ጊዜ ትዝታ ስለሆነ ቁጭ ብሎ ጌሙን እንደ ጀዋር ማን እዛች ቦታ ላይ ይቀመጥ ማ ቢሆን ይሻላል የምለው ነገር ላይ ለማ መገርሳና ለምሳሌ ደመቀም አለ ለማ መገርሳ አለ፣ የደቡቡ አለ። ከዛ አብይ ቦታዋን እንዲይዝ ሲያደርጉ የነበረው ነገር በሙሉ ሁላችንም እያየን ነበር። ልክ ቼዝ እንደሚጫወቱት እነሱ ያንን ሲያደርጉ ለእነሱ አላማ የሚሆን ሰው ነበር የሚፈልጉት። ስለዚህ ኤትኒክ ፌዴራሊዝም ማለት ኔጎሽየት የማይደረግ ምንም ድርድር የማይደረግበት መሆኑን ተናግረው በዛ ላይ አንድ ከእነሱ ማንም ይሁን እሱ ችግር የለውም በአንድ ሰው ሲቀመጥ እኔ ማየው ነገር ምንም አይነት ነገር ፋንዳመንታሊ ሰው ነው እዛ ቦታ ላይ የተቀያየረው እንጂ ዋናው ስር መሰረቱ የኢትዮጵያ ችግር ያ የህገ መንግስቱ ነው። ያንን ህገ መንግስት ላይ መላእክት እንግዲህ አይደለም ሰው ነው የመጣው። ለዛውም የመጣው ያው ከኤትኒክ ባክግራውንድ እና ከዚህ የጎሳ ፖለቲካ ላይ ተንጠልጥሎ ስለሆነ የመጣው ያንን ደግሞ ለማስቀጠል የሚፈልግ ሰው ከሆነ መፈለጉንም ደግሞ ፊት ለፊት የምናገር ከሆነ ወይንም ካልተቃወመው ያለኝ አማራጭ በቃ ምንም አይነት ፋንዳመንታል የሆነ መሰረታዊ ለውጥ ሊመጣ አይችልም፣ ምንም ንግግር ያንን ለውጥ አያመጣውም ብዬ ንግግሩን
አብይ ተናግሮ ሲጨርስ የሹመቱን የተቀበለ ቀን ማለት ነው። እኔ እንዳጋጣሚ አስተምሬ ከክላስ ስወጣ ንግግሩን ምናልባት ስጀመር የነበረችውን ፓርት ብቻ ምስ አድርጌ ነው እንጂ ልክ ላይቭ ሰምቼው ነበረ ማለት ነው። ልክ ሰምቼ እንደጨረስኩኝ ነው በቃ ተስፋ የላትም ኢትዮጵያ ያልኩት። ለምን ኤትኒክ ፌዴራሊዝምን በተመለከተ ምንም ቃል የገባው ነገር የለም። ለብዙዎቻችን ለእኔም ቢሆን ስለ ኢትዮጵያ መልካም ነገር ሰው ብናገር መቼስ እኔ አልጠላም። ሰው የሚሰማው ሰምቶ ደስ የሚሰኝበትን ነገር ለኢትዮጵያ ኢትዮጵያን የሚወድ ሰው እንዳለ ወይኔ እንደዚህ አይነት ነገርም አለው የሚያስብል ንግግር ተናገረ። እኔ ግን እንግዲህ አቤት አቃለ ፍልስፍና ማስተምራሉ ሎጂክም ሳስተምር ለስሜት የሚሆኑ ነገሮች ፋክት ላይ ቤዝድ የሆኑ ነገሮች እነዚህ ነገሮች መለየት ግዴታዬ ነው። ተማሪዎችንም ሳስተምር ለራሴም ቢሆን አፕላይ አደርጋለሁ። እና ይሄ ሰውዬ ለስሜት በጣም ጥሩ ጥሩ ነገር ተናግረዋል። ግን በምን አይነት መልኩ ነው ለውጥ ሊያመጣ የሚችለው ትን ፌደራሊዝም ለምለው መልሱ ምንም አይነት ነገር የለም። የገባውም ቃል የለም። ቃል እንኳን ብገባም ወዲያው ቶሎ ብሎ መቼስ ሊሆን ስለማይችል ጊዜ የሚወስድ ነገር ነው። ቃል አለመግባቱ ደግሞ ይሄ እንዲሁ የባሰ ስለሆነ ያ ነው ዋናው ነገር። በቃ የትም ነገሩ ሊወስደን አይችልም ብዬ ንግግሩ እንደጨረሰጋላቋርጠህና ወቅቱ ያው እንደምታውቀው ይሄ እንግዲህ እነ አብይ አህመድ ወደ ስልጣን የመጡት እንደ ሪፎርመር ነው፣ ለውጥ ለማምጣት ነው የመጡት። ምክንያቱም ሀገሪቷ በከፍተኛ ቀውስና ተቃውሞ የተናወጠችበት ጊዜ ነበር። 2017 2018 በጣም በጣም ከባድ የቀውስ ጊዜ ነበረ። በተለይ 2018 ነገሮች ሁሉ እጅግ እየተባባሱ የሄዱበት ሁኔታ ነበር። ሀገሪቷን ለማስተዳደር ህወሓትም በበላይነት ያው እንግዲህ እነሱ ነበሩ በወቅቱ የሚያስተዳድሩት። እነሱ ደግሞ ኦርጋናይዝ ያደረጓቸው ሌሎቹ ፓርቲዎች አጋር የሚሏቸው ፓርቲዎች ነበሩ የሚያስተዳድሩት። እና ይሄ ጠቅላይ ሚኒስቴር ወደ ስልጣን እርከን ወደ ጠቅላይ ሚኒስቴርነት ቦታ ሲመጣ የተለያዩ ቃላት፣ ጥሩ ውብ የሆኑ ቃላት ከመጠቀምም አልፎ በተግባርም የተወሰዱ እርምጃዎች ነበሩ። ለምሳሌ እስር ቤቶችን ከፍቶ እስረኞችን መልቀቅ፣ ከዚህ በኋላ በኢትዮጵያ ውስጥ የፖለቲካ እስረኛ አይኖርም፣ የፕሬስ ፍሪደም ይረጋገጣል እና በርካታ የሆኑ ሪፎርሞች ይመጣሉ። ከኢኮኖሚው ጀምሮ ብዙ ነገር ይሻሻላል የሚል ነገር ስለነበር እንደምታውቀው ይሄ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ነበረ የኢትዮጵያ ኦባማ፣ የአፍሪካ ኦባማ ኢትዮጵያ ተከሰተ እየተባለ በጣም ከፍተኛ የሆነ ዓለም አቀፍ ድጋፍ ነበር። እንደውም ከዛም አልፎ እንደምታውቀው የኖቤል የሰላም ሽልማት ሁሉ በ2019 አግኝቷል። ለዚህም እንደውም ብዙ ምሁራን ሁሉ ተሽቀዳድመው ነው ጠቅላይ ሚኒስቴሩንም ኖሚኔት ያደረጉት። እና ይሄ ሁሉ የሆነ በነበረ ጊዜ ትንሽ ጭላንጭ ላይ ታይህም ነበረ ከነበረው ተስፋ የህዝቡም ደግሞ በከፍተኛ በእውነት እንደ አብይ አህመድ የተቀበለው ሰውም አልነበረም። ለምን? ብዙ ተስፋ ስለሰጠ ከጨለማም ወደ ብርሃን የመሸጋገር አይነት ነገር ስለነበር፣ ህዝቡም ደግሞ የለውጥ ጥማቱ የለውጥ ረሃቡ በጣም ከፍተኛ ስለነበር አብይ አህመድ ያንንም በደንብ ያጠናው ይመስለኛል። ዞሮ ዞሮ ግን መሬት ላይም በተግባር የተገበሩ በርካታ ነገሮች ነበሩ እና ከዛ አኳያስ እንዴት ነበር ያየኸው? ንግግር ብቻ አልነበረም ለማለት ነው። ኦኬ ኦኬ፣ በጣም ጥሩ። አሁን ይኸውልህ በጣም ቤዚክ ዲፍረንስ አለ። አሁን ሰዎች እስረኞችን በመፍታት ላይ ይሄ እንግዲህ ተግባራዊ የሚባለው ማለት ነው፣ ትንሽ የተስፋ ጭላንጭል ለምለው እንደ ማስረጃ ነው ያቀረብከው እና ይሄን ማስረጃ ነው የተረጎምኩበትን መንገድ እንዲሁም በጣም አበሳጭቶኝ ብዙ ሰዎች ለውጡ መጥቷል፣ ተስፋ አለን፣ ሚዲያም ቢሆን እንደገና ደግሞ ያው እስረኞች ሲፈቱ ማለት ነው አሁን ይሄ እውነትም ለውጥ ነው ሪፎርም አሁን ያልከው ማለት ነው። ፋንዳመንታል ሁሉም ነገር ባይቀየርም እንኳን በዚህ መልኩ መጀመር ይቻል የለ እንደ መቼስ አንዴ ሁሉም ነገር አይሰራም አይደል? ጊዜ ስጡት የሚባለው ነገር ትዝ ይልሃል። ጊዜ ስጡት ለሚባለው ነገር በዛን ጊዜ ማለት እሱ እንኳን ከወራት በኋላ አመት ሲሆነው ምናምንም ነው። ምክንያቱም በአንድ ቀን የሚሰራ ነገር የለም። ይሄንን አሁን የምትለው ምሳሌ ይዘው ነው ሰዎች የሚሉት። እኔ እንዲሁም በጣም ፋንዳመንታል አሁንም ሰው ስተዋል፣ ይህንን የሚሉት አሁንም ስተዋል ብዬ አርቲክል ጽፌ ነበረ። በእንግሊዝኛ ነው አሁን አርቲክሉ ርዕሱ ትዝ አይለኝም። ይሄ ራሱ ፖለቲከኞች እስረኞችን ፈተዋል የሚባለው ነገር ራሱ አንደርስታንዲንጉ ልክ አይደለም ብዬ ምክንያቱም እኔ አሁንም እሱን ነገር እዚህ ጋር ልናገር እንኳን ጥሩ አመጣው
ከአብይ የበለጠ እንዲሁም ኃይለማርያም ነበረ። ለነገሩ በኳንቲቲ በብዛት ብንሄድ የፈታው ኃይለማርያም ነበር። ያው ስለ አጣብቂኝ ውስጥ በነበረ ጊዜ ማለት ነው። ከደግነትም ባይሆንም ኢህአዴግ ብዙ ችግር ቻለኝ ስገባ፣ ይሄ የለም ኦሮሞ ፕሮቴስቱም አማራውም አንድ ላይ ሲሆን በጭንቀት ብዙ ሰዎችን እስረኞችን የፈቱበት ጊዜ ማን ነው? ኃይለማርያም ነበር። ከዛ አብይ ጨመረ። አሁን ለማስታወስ ያህል ይሄ ኃይለማርያም ራሱ ስፈታ እስረኛ ፖለቲካ እስረኛ የለም እያለ ነበር። እነ እስክንድርን እንግዲህ አስብ፣ እነ እስክንድርን የመሳሰሉ ሰዎች የታሰሩት እነሱን እንደ ወንጀል ሌላ በጋዜጠኝነት በፕሬስ በምናምን ሳይሆን ሌላ ወንጀል ስለሰሩ ነው ብለው ምንም እንዲሁም ትዝ ይልሃል አንድ እንግሊዛዊ ጋዜጠኛ አይደለም ጥያቄ ጠይቆት የለም እንትኖች ኃይለማርያምን ነው ምለው ኃይለማርያም አፋጥሮት የሆነ ጥያቄ ስጠይቀው ፖለቲካ እስረኛ የሚባል የለም ያሉት ሌላ የሆነ ነገር የለም የሆነ ክራይም ሰርተው ነው አይነት ነገር ይሄንን በምሉ የምሉ ሰዎች ናቸው ማለት ለእኔ አብይ የህወሓት ሰዎች ኃይለማርያም አሁን ምንም ልዩነት የለውም ለእኔ አንድ ናቸው እና እነዚህ ሰዎች ጌም ጫወቱ ጌም አለ እዚህ ጌም ውስጥ አንተ ታስረ የምታውቅ ጋዜጠኛ ነህ አንተ ምንም ወንጀል ሰርተህ አታውቅም እኔ አውቃለሁ አንተ ብዙ አመታት ነው የማውቅህ ስትታሰር ራሱ አውቃለሁ አዲስ አበባ ዩኒቨርሲቲ ተማሪ ሆነ ማለት ነው በጋዜጠኝነት ጋዜጣ ስራ እየሰራ ማለት ነው። እንዳንተ አይነት የታሰሩ ሰዎችን ሌላ ወንጀል ሰርተው ነው የምለውን ስንሰማ ማይፍልፊት የምናውቀውን ነገር ማለት ነው። ያንን ብለው ይፈቱና ያው የምናየው ነው እንግዲህ ስደጋገም ያየነው ነገር ነው። ምንም አዲስ ነገር የለም። ይፈቱና ሰው ወይነ እስክንድር ተፈታ፣ እገሌ ተፈታ ብለው ያመሰግናቸዋል። መጀመሪያ መታሰር የሌለባቸው ሰዎች ዲሞክራሲ ኖረም አልኖረም ሰው መታሰር አለበት ብሎ ነገር የለም ማለት ወንጀል ካልሰራ። ስለዚህ ኢትዮጵያ ገና ዲሞክራሲ እየሞከረች ነው። ስለዚህ አንዳንዶቹ ይታሰሩ የሚል ሎጂክ የለም እኔ ጋ። ማንም ጋር መኖር የለበትም። ኤክስፐሪመንት ብደረግም ግን መታሰር አለባቸው። በሙያቸው ምክንያት ሀሳባቸውን በመግለጻቸው መታሰር የለባቸው። ሌላው ኮርስ ወንጀል ከሰሩ ሌላ ነገር ነው። ስለዚህ ይህንን የሚናገሩ ሰዎች ስብስብ ስለሆነ ስፈቱም መጀመሪያ ማሰር አልነበረባቸው ነው ኔ ይህ ሰዎች ሲያመሰግኑ መቼ የተፈተው ሰዎች ወደ ቤታቸው ወደ ቤተሰብ ስለመጡ ደስ ይልሃል እንደ ሰው እንጂ ምንም አይነት መንግስት መልካም ነገር አደረገ ብዬ ከአንድ በቴ አይወጣም ነበር። ለምን ለነገ ገሙን ልጫወት ነው። ምክንያቱም የለመደው ህዝብ ምንድነው? ይታሰራሉ፣ ይፈታሉ፣ ይታሰራሉ፣ መንግስት ይመሰገናል፣ ይታሰራሉ። በቃ እንደዚችው ነው እንትኑ ሳይክሉ ማለት ነው። ከዚህ የተነሳ ነው መጀመሪያውኑም ይሄ የእውነት ከልብ የሆነ የለውጥ ማስረጃ ሊሆን አይችልም። ስትል ፌክ የሆነውን ነገር ህዝቡን የተጫወቱበት ነው ብዬ ስለማመን አልተቀበልኩትም ማለት ነው። ሰው በዛ መልኩ ቢያይም የኔ ፐርስፔክቲቭ ይሄ ነበር፣ አልተቀበልኩትም። ኦኬ። ግን ደግሞ በዚህ ከዚህ በተጻራሪው ምን የሚሉ አሉ፣ ለውጥ ነበረ፣ ግን ያ ለውጥ ደግሞ ተቀለበሰ። ጅማሬው ጥሩ ነበር ምልህ፣ እኔም እንደዛ ነው የማየው። በእርግጥ የለውጡ ጅማሬ ጥሩ ነበር። ከቃላትም ያለፉ እንዳልኩት በርካታ ጉዳዮች ነበሩ። ሁላችንም በጣም ኤክሳይት ያደረጉን ነገሮች ነበሩ፣ ያስደሰቱን ነገሮች ነበሩ። ግን ደግሞ በመሀል ነገሮች ተቀልብሰው ወደ ድሮ እንደውም በከፋ ሁኔታ አሁን እጅግ በከፋ ዘመን ህወሓትም የከፋ ሆኗል። በአሁኑ ጊዜ ለምን አሁን በአማራ ህዝብ ላይ የተከፈተው ጦርነት ብዙ ሀገሪቷን ምስቅልቅሏን ሊያወጣ የሚችል ብዙ አይነት መናጋት ፋውንዴሽናል በሆነ ሌቭል ከስር ከመሰረቱ ሀገሪቷን ወደ መናድ ሁሉ ሊመራ የሚችል እንደሆነ ነው እኔ በኩል የማምነው። እና ከዚህ አኳያስ እንዴት ታየዋለህ? ሪቨርሳል ነው ወይንስ ከነጭራሹ እንደምትለው ሁሉ ነገር ፌክ ነበር ማለት ይቻላል ወይ? እኔ እንዲህ ነው ነገሩ። እኔ ለውጥ የምለውን ዲፋይን ማድረገው ማለት በኛ ኮንቴክስት በምናገርበት በኢትዮጵያ ሪያሊቲ ማለት ነው የዛ ኤትኒክ ፌደራሊዝም እስካለ ድረስ ማለት ነው። በቦታው ሆኖ የሚደረጉ ለውጦች ኮታን ኮት ነው ማድረግ አሁን ግልጽ ለማድረግ እውነተኛ ለውጥ የምለው ኤትኒክ ፌደራሊዝሙ የጎሳ ፌደራሊዝሙ በኮንስቲቱሽኑ አመንድመንትም ይሁን ተነቅለው ሲሄድ ያኔ ትክክለኛ ለውጥ ነው። ከዛ በኋላ ብዙ ችግሮች ሊኖሩ ይችላሉ። አባባሌ ዝም ብሎ መንገዱ ላይ ሄድ ይችላል። ነገር ግን እሱ ሳይነካ እሱ ቦታው ላይ እያለ የሚደረጉ ለውጦች እስረኛ መፍታት፣ ማሰር፣
እስር ቤት ካስፈለገ ፈርሶ ላይብሬሪ ብሰሩ ማለት ነው። ቡጡና ተናገሩ ብሎ የተወሰኑ ሰዎችን ወጥተው እንድናገሩ ፈቅደው ከዛም ማሰር፣ እነዚህ በሙሉ ለእኔ ፌክ ናቸው። ፌክ ናቸው የምልህ በራሳቸው ሰዎች ታስሮ መፈታታቸው ፌክ አይደለም። ነገር ግን የእውነት ለውጥን ለማምጣት ኢትዮጵያ ያስፈልጋታል የተባለውን ለውጥ ለማምጣት ያለውን ኮሚትመንት አያሳይም። ስለዚህ የዚህ አይነት ነገሮች ቢቀጥሉ አሁን የምናየው ነገር ወይ ተመልሰን አሁንም ደጋግመን ነው የምንገባው፣ እንደዚችው እንደሆንን ነው ሳይክሉ የሚቀጥለው ብዬ ነው የማምነው። ስለዚህ ዋናው ኤትኒክ ፌዴራሊዝሙ ካልተነቀለ የፈለገ ነገር አብይ አሁን እንዳለ አሁን ደግሞ ከዚህ አሁን በፊት ሲጀመር የነበረውን አሁን ጠቅሳቸው አይነት ነገሮችን እንዲሁም በዛ አድርጎ ሪፎርም እያለ ብመጣ የትም አይሄድም፣ ተመልሶ ይወድቃል፣ የትም አይሄድም። መልካም እንግዲህ ከአንተ ጋር ምስማማባቸው በርካታ ነጥቦችም አሉ። አንዱ እኔም ለረጅም ጊዜ የታገልኩበት ጉዳይ ነው እንዳልከው የኢትዮጵያን የፖለቲካ ሂደት በአጠቃላይ ያዛባው እና በተሻለ ሁኔታ ሀገሪቷን ፕሮግሬስ እንዳታረግ ወደፊት እንዳትራመድ አንቆ የያዛት እንቅፋት ማነቆ በዘር ላይ የተመሰረተ የፌዴራል አሬንጅመንት ነው። ከሱም ጎን ለጎን ደግሞ ህገ መንግስቱ የዛ መሰረት ነው። እንደምታውቀው ሀገሪቷም ስትዋቀር አሁን ያለው ሲስተም ሲዋቀር ማለት ነው፣ ሀገሪቷ እንኳን ለሺ ዘመናት የዘለቀች ሀገር ነች፣ ግን ከዘመነ ህወሓት በኋላ የነበረው አሬንጅመንት አንደኛ ብሔራዊ እርቅ አልተደረገም። ይሄ ህገ መንግስት ሲጸድቅ እንዴት ነው የሆነው? አሸናፊንን ብለው በሚያስቡ ኃይሎች በሌላው ላይ የተጫነ ህገ መንግስት ነው። ይህም ደግሞ አክራሪ የሆኑ ብሔረተኞች ናቸው ህገ መንግስቱን የቀረጹት፣ ከህወሓት ጀምሮ ኦነጎች፣ እንዲሁም ደግሞ እነሱ የፈጠሯቸው በርካታ የዘር ፖለቲካ አቀንቃኝ የሆኑ ኤትኖ ናሽናሊስት የሆኑ ወይንም ደግሞ የዘር ፖለቲካ አቀንቃኝ የሆኑ ነፃ አውጪ የሚል ቅጽል ላይ ያላቸው ስብስቦች ናቸው ያንን ህገ መንግስት ራሱ አውጥተው የጫኑት። በሱም ላይ ተመስርተው ነው ለሱ ለህገ መንግስቱ ስትራክቸር ሲሰጡት ወደ ፌዴራሊዝም መጡ ማለት ነው። ፌዴራሊዝሙ መሰረቱ ምንድን ነው? በዘር ላይ ተመሰረተ። እሱም ደግሞ ኢፍትሐዊ በሆነ መልኩ ነው እሱ ራሱ የፌዴራል አሬንጅመንቱ የተዋቀረው። ምክንያቱም በኢትዮጵያ ውስጥ እንደሚታወቀው ወደ 80 የሚጠጉ ብሔሮች አሉ፣ ብሔር ብሔረሰቦች የሚሏቸው። ምንድነው ብሔር ብሔረሰብ የሚለው? እርግጥ ራሱ አወዛጋቢ የሆነ ስታሊኒስት ኮንሰፕት ነው እንደምታውቀው። መሰረቱ ብሔር ብሔረሰብ ብሎ ግን ደግሞ እውቅና የሚሰጣቸው ክልል የተሰጣቸው ጥቂት ብሔረሰቦች ናቸው፣ አማራ፣ ኦሮሞ፣ ሶማሌ፣ አፋር ምናምን ብሎ እንደውም ትላልቆቹ ሌሎቹ ብሔረሰቦች ሲዳማም አሁን በቅርቡ ነው ያገኘው፣ ወላይታም ክልል ይፈልጋል እስካሁን አላገኘም፣ ጉራጌም አላገኘም። እንደዚሁ በቢሊዮን የሚጠጋ የኮሚኒቲ ወይ አባላት ያላቸው በቁጥር ከፍ ያሉት ሁሉ የክልል ደረጃ አልደረሱም። ግን ለምሳሌ የሀረሪ ክልል በጣም አነስተኛ ቁጥር ያለው ነው። እንግዲህ በኢትዮጵያ ውስጥ የሀረሪ ራሱ ሀረሪ እንትኑ ጎሳው ኤትኒክ ግሩፑ አነስተኛ ቁጥር ካላቸው እሱ ደግሞ እንትን ኖሮ ታያለ፣ የክልል ተሰጥቶ ታያለ። ቤኒሻንጉል አዲስ ኮንስትራክት ነው፣ እንደውም ከነጭራሹ አዲስ የተፈጠረ ነው እንጂ ያ ራሱ በርካታ ብሔር ብሔረሰቦች የሚኖሩበት አካባቢ ነው። ኦሮሚያም የኦሮሞ ክልል ይባል እንጂ በርካታ ብሔር ብሔረሰቦች የሚኖሩበት ነው። አማራም እንደዚሁ ነው። ምናልባት ትግራይ በተሻለ ደረጃ ወጥ በሆነ መልኩ አብዛኛው ትግሬ ነው፣ የትግራይ ተወላጅ ነው። እና እንዴት ነው ይሄንን በተዛባ መልኩ ራሱ የኤትኒክ ፌዴራሊዝም በኢትዮጵያ ላይ ሲጭኑ ይሄን ሁሉ ሳያስቡት ቀርተው ነው ወይንስ ምንድን ነው እሳቤው? ብለህ በንተ ግንዛቤ ምንድን ነው የዚህ እሳቤ ራሱ መሰረት? ለተወሰኑ ብሔረሰቦች እውቅና ሰጥተህ ሌላውን ሁሉ ጥገኛና መጤ ልታረገው ማለት ነው። እሱም ደግሞ የከፋው እንደውም እዚህ ላይ ለመጨመር ከተለያየ ብሔረሰብ የተወለዱ ዜጎች ኢትዮጵያ ውስጥ ያሉ እና እንደውም ራሱ በዘር ፖለቲካ የማያምን ሰው ምንም መብት የለውም። ምክንያቱም የሀገሪቷን ፖለቲካ የተቆጣጠሩት በዘር ፖለቲካ የሚያምኑ ስብስቦች ናቸው። እና ይህን እናንተ እንዴት ታየዋለህ?
ይህ በጣም ውስብስብ ጥያቄ ነው፣ ግን ያው የምችለውን ልሞክር። ማለት መጀመሪያ አሁን ይሄንን በዘር ላይ የተመሰረተ ህገ መንግስት በሌላው ህዝብ ላይ ኦፍኮርስ የጫኑት የምናውቀው ነው። ሳም ኤክስተንት ያው ሂስቶሪካል የሆነ ፋክት ስለሆነ የኦሮሞ ኦኤልኤፍ ኦሮሞ ሊብሬሽን ፍራንት እና እንግዲህ ወያኔም እና የእነሱ ቅንጅት ከነ ዋሪልኝ ጋር ያለውን ታሪክ የነሱ የለም ብሔር ብሔረሰቦች ሲጨቆኑትን ምናምን የምለው ነገር አለ። እንግዲህ ያንን ሀሳብ ይዞ ስመጡ አንዳንዴ ሰዎች እንግዲህ ክሊርሊ አለማሰብም አንድ ፕሮብሌም ነው። ነገሮች በኋላ ምን ሊመጣ ይችላል የምለው ነገር እነሱ አሁን የተወሰኑ የተጨቆኑ ብሔረሰቦች አሉ እና የምለውን እንዲሁ ከልባቸው ቢያምኑም ልበል፣ ከልባቸው የሚያምኑ ይኖራሉ ይንበል፣ አንዳንዶቹ የሚያስገኘውን ጥቅም ይሄን ነገር ኢምፕሊመንት ቢያደርጉ ስራ ላይ ቢያውሉ ክልል ብለው የሚያስቡትን ነገር ሲያስቡ ማለት ነው ሲያመጡት። መጀመሪያ መቼስ እኛ ብዙዎቻችን ክልል የሚል ሀሳብ አልነበረንም። ክልል የምለውን በክልል በቋንቋ ምናምን የምለውን ሲያመጡ ሊያመጣ የሚችለውን አድቫንቴጅ ኢኮኖሚክ የሆነ ፖለቲካል ፓወር ምናምንም እሱንም አይተው ጭቆናውን እንኳን የውሸት እንኳን ቢሆንም ባያምኑት ማለት ነው። ግማሹ ሊያምን ይችላል፣ ተጨቁነናል ልል ይችላል፣ ግማሹ ላያምንም ይችላል። ነገር ግን መቼስ ይሄን ነገር ስዶልቱ ሲያስቡ የሚገኘውን ጥቅምም ጭምር ፖለቲካል ፓወር ጋር ለመምጣት አሁን ምክንያቱም በእነዚህ በስፔሻሊ በኦኤልኤፍ በኦሮሞ ናሽናሊስቶች አረዳድ እና አባባል ፊት ለፊት በምናገሩት ልክ አማራው ኢትዮጵያን ለዘመናት ሲገዛ ነበር ጨቁኖናል፣ እኛ ብዙ ሆነን በህዝብ ደረጃ ተጨቁነናል፣ እንግዲህ ፓወር አይደለም የሚፈልገው አሁን እያሉ ስለሆነ ሲናገሩ የምንሰማው። ይሄንን አይነት ስትራክቸር ይዞ በመጡ በቁጥር በዘር የለም አሁን ቋንቋ በዚህ አይነት የምናገር እንደዚህን ብሎ ቁጥር የለም። ቁጥሩ ፓወር ልሰጣቸው እንደምችል አስበው ይሄ እንትኑ ፓርላማ ምናምኑንም ማለት አይደለም ለጊዜው በዛ ካልኩሌት አድርገው ፓወር ጋር ለመሄድ አማራው ጨቁኖናል፣ አሁን እኛ ደግሞ ይህን ሪቨርስ ማድረግ አለብን ፓወሩንም መውሰድ አለብን ብሎ ቢያስቡ የሚያስከድ ይመስላል። እንግዲህ የሚያስከድ ይመስላል። ከዛ ያንን አሁን አንዳንዶቹ እውነት ጭቆና ነበር ይላሉ። አሁን እንግዲህ ምሳሌ እንስትና ጭቆና የሚባለው ነገር በጣም የሚገርም ነገር ነው። እንግዲህ አሜሪካን ሀገር ነጮች እንግዲህ ግማሹ ከጣሊያን ነው የመጣው፣ ግማሹ ከስዊድን ነው፣ ግማሹ ከአይርላንድ ነው። እንግዲህ የምኖረው እዚህ ነው። እርስ በርስ ያለውን አመለካከታቸውን እናውቃለን። አይሪሽ አሜሪካንስ፣ ኢታሊያን አሜሪካንስ፣ ነጮችን ብቻ ጥቁሮቹ እንኳን ይቅሩ በባርነት የመጡትን እርስ በርስ የሚባባሉት ነገር እኮ አለ አይደለም? በዘር ምክንያት የሚባባሉት ነገር አለ። አሁን ይሄንን ወስደን አይሪሽ አሜሪካንስ እና ኢታሊያን አሜሪካንስ እዚህ አንድ ጊዜ ችግር ነበረ እንግዲህ የመጡ ጊዜ ማለት ነው አይደለም? ኔጌቲቭ ነገር ስለነሱ ይባል ነበር ይባላል። ይሄን እንግዲህ ያዘውና እንግዲህ ይሄን ያዘው አሜሪካን አሜሪካን እና እንትኑ ፌደራሊዝሙ በኤትኒክ አይደንቲቲ ላይ አይደለም። የጣሊያኖች እነዚህ አይሪሾች እንደዚህ ስለተባሉ፣ ስዊድሾች እንደዚህ ስላሉ፣ ጀርመኖች እንደዚህ ተብሎ ክልል አልተፈጠረላቸውም። ይሄ እንግዲህ ምንድነው አንዱ አንዱ ላይ የምናገረው ነገር አለ፣ አጸያፊ የሆነ ነገር፣ ነውር ነገር፣ የመናቅ ነገር እንበል። ይሄ እንዳለ ነው ያለው ኤትኒክ ፌደራሊዝም ሳይኖር። ይሄ ግን ኢቭን ነጮች እርስ በርስ አንድ አይነት የሚመስሉት ሁሉ ይሄ ስቶሪ አለ። እኛ ጋር ሞር ኦር ለስ ኦ አማራው እኮ ኦሮሞ እንደዚህ ይላል፣ ወላይታው እኮ እንትን እንዲህ ይላል የምለውን አይነት አባባል አሁን ጭቆና አደረጉት ማለት ነው። እነዚህ የኦሮሞ ናሽናሊስቶች ለነሱ ኦሮሞን ህዝብ እኮ አማራው እንደዚህ ይላል፣ አሁን እዚህ ጋር አይሪሽን ኢታሊያን አሜሪካን እንደዚህ ይላል፣ ጀርመን አሜሪካን እንደዚህ ይላል የሚባለውን አይነት ነገር ኢትዮጵያ ውስጥ ደግሞ አያቸው ጉራጌውን እኮ አማራው እንደዚህ ይላል፣ ወይ ኦሮሞ እኮ ወላይታው እንዲህ ይላል የምለውን አባባል ይሄ በጣም ማለት ህግ እንኳን ሊወጣለት የማይገባውን አይነት ነገር ማለት ነው። የትም አይነት የትም ሶሳይቲ ውስጥ ብንሄድ ስቴሪዮታይፕ የትም አለ። ሰው ይፈጥረዋል ወደ ሄት ስፒች መጥፎ ነገር ጋር አለ ሰውን መገዳደል ጋር ሲደርስ ህግ ይወጣለታል እንጂ ምንም አይነት ሶሳይቲ ውስጥ ሊጠፋ የማይችል ነገር ነው። ረጃጅም ሰዎች ቢኖሩ ለአጫጭሮች የሚያወጡት ነገር አለ፣ ቀላ የምሉት ጠቆር ለምሉት ቋንቋው እንደዚህ። ይሄ ኖርማሊ ጥሩ ነገር ባይሆንም የትም ዓለም ላይ ያለ ነገር ነው። ለእኛዎቹ ግን እነዚህ ተጨቁነናል ለምሉት ምን ሆነ ማለት ነው? ተጨቁነን እንዲህ ተብለን ኦሮሞ ህዝብ እንደዚህ ተብለው፣ ስለዚህ ነፃ መውጣታቸው እኮ ነው በቤታቸው። አሁን አስብ እንግዲህ አሁን ምን አይነት ነፃነት ነው? አሁን በዛ መንገድ የሄዱትን ነፃነት ነው ሞት ነው? አሁን ወደ ሞት ነው እየሄድን ያለ ነው። ስለዚህ ጥያቄውን እየመለስኩኝ ነው።
ይህንን አይነት ነገር ነው ጭቆና ያሉት እነሱ። ይህንን ግን በሌላ መልኩ ሪዞልቭ ማድረግ ይቻል ነበር። ስለዚህ ግን ዞሮ ዞሮ ፓወር ጋር ለመሄድ ይሄ ኤትኒክ ፌዴራሊዝሙ ጠቀማቸው ነው፣ አልተጠቀሙበት ነው የምልህ። አማራው እዛ ውስጥ አልነበረም ማለት የምናውቀው ነው። ኮንስቲቱሽኑ ሲሰራ አማራውን ሪፕሬዘንት ተደርገውን እንደ ቲፒኤልኤፍ እና ኦሮሞ ናሽናሊስቶች አልነበረም። ስለዚህ መከራውን አሁን የሚያየው በዛን ጊዜ የመጣው በዛን ቦታ፣ ምክንያቱም በዚህ አይነት መልኩ አያስብም ነበረ። አማራው ምን ብሎ ነው የሚያስበው? እነዚህ የፈጠሩት ነገር ስለሆነ ነው። የለም ራሳቸው የፈጠሩት ነገር ስለሆነ ይሄንን ወደ ፖለቲካ ፓርቲና ወደ ፖለቲካ ሪያሊቲ ያዞሩት። ስለዚህ አሁን ህዝቡ መከራውን እያየ ያለው ምንም በቃ በሌላ መልኩ ሪዞልቭ ማድረግ የሚቻሉ ነገሮችን አካባቢውን ከልሎ፣ እንግዲህ ሰው ተከልሎ ሲኖር እንግዲህ ምን ማለት ነው? ለሰው እኮ ለመናገር እኮ አንዳንድ ከአሜሪካኖች ስንናገር እንዲህ አይነት ቋንቋ የምናገሩ ሰዎች ይሄ ክልል ተሰጥቷቸው ነው ሲባል ሰው መሆናችን ራሱ ሰዎች ሊጠረጥሩ እስከሚችሉ ድረስ ማለት ነው። ሰው እንዴት ይከለላል? ተከለልን ማለት ነው። ከዛ ከተከለልን በኋላ እንግዲህ ምን ያህል አመታት ኖረናል? 30 ዓመት አልሞስ 1983 ጀምሮ የኖር ነው አይደለም? 30 ዓመት መሆኑ ነው መሰለኛው። ይሄንን ሁሉን አመታትን ሳይኮሎጂካሊ ሰዎች እርስ በርስ ጠላትነት፣ አንተ የዚህነ አንተ የዚህነ የተባባልን እንድናድቅ እንድንኖር ተደረገ። መጨረሻውን አሁን እያየን ያለ ነው። በዛ መካከል እንደኔ አይነቶቹ አሁን ለምሳሌ የኦሮሞና የወላይታ ቅልቅል፣ የአማራና ኦሮሞ ቅልቅል የሆኑ አሁን እዚህ ጋር ትንሽ ነገር ላንሳ። ኦፍኮርስ አይደንቲቲ አለ፣ ማልቲፕል ሌየርስ አሉት፣ በቋንቋም በስራም በሃይማኖትም በክልልም በምንም ሰው የተለያየ በተለያየ መልኩ ራሱን የሚገልጽበት ነገር ይኖረዋል። እነዚህ ወደ ህግ ሲዞሩ እና ወደ መገዳደር ሲሄዱ ነው እንጂ ክፉ የሆነው። ስለዚህ አሁን ይህንን ፖለቲካ የፈለጉ ሰዎች ኦሮሞዎች፣ አሁን ስንት ኦሮሞ ነው ከአማራ ጋር ተጋብቶ የተዋለደው? በጣም ብዙ ነው። እንግዲህ ይህንን ቁጥር ቁጭረን ብንሰራ ምንድን ነው የምሉት እነዚህ ኦሮሞ ናሽናሊስቶች? ኦሮሞን ሳይድ ብቻ እንዲቆጠር ነው የሚፈልጉት። የምናውቃቸው ስማቸው መጥራት የምንችለው ጓደኞቻችን ሁሉ አሉ፣ ግማሽ አማራ ግማሽ ኦሮሞ ሆነው። ቤቱን ነው የመረጡት፣ ኦሮሞን ሳይድ ነው የመረጡት። ለምን? ይህንን ትርክት አብሮ ሲሰሩ ስለነበረ፣ አብሮ ይህን ጌም ሲሰሩ ስለነበር ሊመጣ የሚችለውን ጥቅም ስላዩ። ምክንያቱም እንዲሁ በዘር በደንብ ባይተላለፍም ይሄ ቋንቋና ምናምን ባይተላለፍም እንዲሁ ስለሚመስል አንዳንዶቹ ስለሚመስል የዚኛው ሳይድ አለ የዚኛው ሳይድ አለ። እንዴት አንድ ሰው ራሱን በአንዱ ሳይድ ድና ያደርጋል? ክዶ አንዱ ሳይድ እንዴት ይወስዳል? እኔ አሁን በአንድ ሳይድ እናቴን ሳይድ አባቴን ሳይድ ብዬ ሁለት ሰው መሆን አልችልም። ሰው እንደዚህ አይነት ማለት የተለያየ ብሔረሰብ ከተለያየ ባህል ከተለያየ ስንከደት የተወለዱ ሰዎች በሚሊዮን የሚቆጠሩ ምረጡና ወይ አማራ ሁኑ ወይ ኦሮሞ ሁኑ ወይ ወላይታ ሁኑ ወይ ጉራጌ ሁኑ እየተባሉ ነው ያሉት። ምክንያቱም አየር ላይ ነው ያሉት ማለት ነው። የላቸው እንደሱን የሚያጋገር የላቸውም። ይህን ትርምስምሱ ውስጥ የሚወጣውን ነገር አይተውት ነበረ ወይ ብባል፣ ምክንያቱም አይዲዮሎጂያቸው መጀመሪያውኑ ፓወር ስለፈለጉ ኢኮኖሚክ ፓወር ፖለቲካል ፓወር ስለፈለጉ ጉዳያቸው አይደለም። አማራ ሳይድ እያላቸው የአማራውን ሳይድ አይፈልጉም። ምክንያቱም የቪክቲም ፖለቲክስ ስለሆነ የፈለጉት የፓወር ፖለቲክስ ስለሆነ የፈለጉት የአማራው ሳይድ የጨቋኙ ሳይድ ነው ይሉና ያንን ይሄኛውን ኤትኒክ የሆነውን አንደኛው የሚፈልጉትን ኤትኒክ አይደንቲቲያቸውን በጣም ጎላ አድርገው ተናገሩ። ይኸው ትርምሱ ማለት መውጫ የሌለው ነገር ማለት ነው። መውጫ የሌለው ነገር ውስጥ ገብተን አለን። መልካም ፕሮፌሰር ተርላ እንግዲህ አንድ አንተ የሚያነሳኸው አሁን ላለንበት ትርምስም መንስኤ ከሆኑት ጉዳዮች አንዱ አማራው በአጠቃላይ የአማራ ሕዝብ ገዢ መደቡ አይደለም። ገዢ መደቦቹ አልፈዋል። አሁን ለምሳሌ ስለ ሚኒሊክ አሁን እንግዲህ ለምሳሌ የኦሮሞ ናሽናሊስቶች ማጠንጠኛ ሚኒሊክ ነው። ሚኒሊክ ግን በህይወት የሌሉ ሰው ናቸው። በዘመናቸው መልካምም ክፉም ሰርተው አልፈዋል። ለዛ ተጠያቂ የሆነ ሰው አለ? ማንም ልጠየቅ አትችልም። የትኛውንም አማራ ልጠየቅ አትችልም። ያ ዘመን ያለፈ ዘመን ነው። ግን ደግሞ ምንድን ነው ይሄ የስርዓቶችን ኃጢአት ሁሉ ለአማራው ማሸከም እንግዲህ ስርዓቱ ሲጀመር ጀምሮ ህገ መንግስቱም ሲቀረጽ እና ሲረቀቅ በቴሌቪዥን ይደረጉ በነበሩ ውይይቶች ሁላችንም እናስታውሳለን። አማራ እየተነጠለ እንደ ጨቋኝ ነበረ ትርክት ሲነገር የነበረው። ከዛም በኋላ እስካሁን ድረስ አማራው እንደ ጨቋኝ ተደርጎ ነው የሚታየው። ስለዚህ በየአካባቢው የሚኖረው አማራ መጤ፣ ነፍጠኛ፣ ወራሪ፣ ሰፋሪ እየተባለ
ብዙ ግፍ ይደርስበታል። የኦሮሞ ክልል አንዱ ነው። ቤንሻንጉል ሶማሌ ክልል አማራ ብቻ ያልተገደለበት ክፍል የለም፣ የኢትዮጵያ ክፍል የለም። ወደዚህ አይነት ሁኔታ ውጥንቅጥም በእኔ እይታ ብዙዎችም የሚስማሙበት ጉዳይ ነው። የመራን አንዱ የአማራው በጠላትነት መፈረጅ እና ህወሓቶች ለራሳቸው እንዲመች ያው እርግጥ አማራም ያው ፓወርፉል የሆነ ብሔር ነው ብለው ስለሚያምኑ የስልጣን ተቀናቃኝ ይሆናል በሚል ስሜት ነው አርጌ ወስደው፣ ዝም ብለው ስለሚፈሩት አጋነው ስለሚፈሩት ማለት ነው። አማራውን ለማግለል እና ሌሎችንም ደግሞ ከፋፍሎ ለመግዛት አንድ ጠላት በኢትዮጵያ ውስጥ ተፈጥሮ እሱም አማራ ነው። ሌላውን ደግሞ ከፋፍሎ እርስ በርስ እያናቆሩ ደካማ የሆኑ የውሸት ነፃ አውጪ ግንባሮችን አቋቁመው ማንንም የማይወክሉ ግለሰቦች ናቸው እንግዲህ ህግ አውጭ የሚሆኑት ህግ አስፈጻሚ የሚሆኑት። የኢትዮጵያን ፖለቲካ ላለፉት አርባ ዓመታት በላይ ዶሚኔት ያደረጉት ማለት ይቻላል፣ ከዳካ ጀምሮ እስካሁን ማለት ነው። ይሄ ትርክቱ ትክክል ባልሆነ ሁኔታ እና ወዴት ይወስደናል? የአማራ ህዝብ ይሄ ሁሉ የደረሰበት መከራ በኤትኒክ ፌዴራሊዝሙ ወይንም ደግሞ በዚህ በዘር መሰረት ባደረገ የኤትኒክ ፌዴራሊዝም መሆኑ ግልጽ ነው። ሌላው ደግሞ ህገ መንግስቱ ራሱ ማለት ነው። እንደው ከህገ መንግስቱ እንነሳና አማራ በህገ መንግስቱ ውስጥ ምንድን ነው ያለው ቦታ? አማራን ህገ መንግስቱ በእንተይታ ሪኮግናይዝ ያደርገዋል እውቅና ይሰጠዋል ወይንስ አይሰጠውም ከነጨራሹ? ወይንስ ጨቋኝ የሚለው ትርክት ነው እዛ ህገ መንግስት ውስጥ የሰረጸው? ምክንያቱም ህገ መንግስቱ ራሱ ሲጀምር እኛ ብሔር ብሔረሰቦች ብለው ነው የሚጀምረው እንጂ ዜግነትን ወይም ደግሞ ኢትዮጵያዊነትን ሪኮግናይዝ አድርጎ አይደለም እንትን ያለው። እና ይሄ በህገ መንግስቱም ትርክት የህገ መንግስቱም የትርክት መሰረት አንድ ጨቋኝና ሌሎች ተጨቋኝ እና ደግሞ አንድ ነፃ አውጪ፣ ያ ነፃ አውጪም ህወሓት ነው። እና ይሄን እንዴት ታዋለህ አንተ? እንግዲህ አማራው አሁን ምንድነው ያው እንግዲህ በአንድ ሰሞን ብዙ ንትርኮችም ነበሩ። አማራው አልተወከለም፣ ይሄ ህገ መንግስቱ ሲሰራ አልተወከለም። ያልተወከለበት ምክንያት እነዚህ ኦሮሞ ነፃ አውጪ ነን የሚሉት ራሳቸው መጡ ነፃ አውጪ ነን ብለው፣ ቲፒኤልኤፍም ወያኔም የትግራይን ህዝብ ነፃ ሊያወጣ መጣ። እነዚህ እንግዲህ የመጡት በውሸት ላይ በተመሰረተ ነፃ ማውጣት ነው የመጡት። አማራው ህዝብ ውሸት ይዞ የመጣው ነገር ስለሌለ ይሄን እንደዛ እነሱ ውሸት ይዞ የመጣ የለም፣ እነሱን ጆን ያደረገ የለም ማለት ልክ የአማራውም ልክ እንደ ኦሮሞዎች ማለት ነው። እነዚህ ኢትዮጵያ ውስጥ ጭቆና አለ ብባል እንኳን አማራው ሳይሆን ጭቆናው የሆነ ሲስተማቲክ ሆኖ እርስ በርስ ተጨቋቁነናል ብባል አማራውም እዛ ውስጥ ሊገባ ይችላል። ግን እነዚህ አማራውን ስለሆነ ጠላት አድርጎ የመጡት ኦልሬዲ አማራው ነው ከአማራው ገዢ መደብ ማለታቸው ነው። እንግዲህ ከአማራው ህብረተሰብ የተገኘ ገዢ መደብ ነው፣ ሌላውን ሲጨቁን ነበረ ብሎ ስለሚያምኑ። ለማንኛውም በሂስትሪ ብንሄድ ትግራይም ከአማራም ጋር አብሮ ነበረ። ለማንኛውም ወደኋላ ብንሄድ ማለት ነው አማራው ልክ ዩኒክ የሆነ ብቻውን ምንም ፒውር ሬስ ሆኖ ከሰው ጋር ሳይጋባ ስልጣኑንም ሲይዝ አማራ ብቻ የሚል ነገር እንግዲህ መቼስ ኢማጂኔሽን ካልሆነ በስተቀር የለም። ለአንድ ነገር ለመጨመር ያህል ተርላ እነዚህ በነበሩ ስርዓቶች ራሱ ጨቋኝ ተብለው በሚጠሩት በኃይለ ስላሴ የሚሆን በደርግ ጊዜ የሚሆን ኢቨን በሚኒሊክ ጊዜ በነበሩት ስርዓቶች ብዙዎች ተሳታፊ አልነበሩም። እንደውም ኦሮሞ ራሱ አሁን የኦሮሞ ጭቆና ሲወራ ሚኒሊክ ናቸው ጦር ያዘመቱት ወይንስ ጎበና ብለህ ብትጠይቅ ጎበናን ይዘሉታል እንጂ አብዛኛውን ጦር ራሱ ወደ ሳውዝ የነበረውን ወደ ኦሮሞ ሳውዝ የዘመተውን የሚኒሊክ ሰራዊት ሲመራ የነበረው ጎበና ነው፣ ኦሮሞ ነው። የኦሮሞ አርሚ ነበር እንደውም ሲመራ የነበረው በአብዛኛው። እና ይህንንስ እንዴት ትታካተዋለህ? ከዚህ ጋር አብረህ እንድታካተው ነው። እንዲሁም ዛሬ እንግዲህ ላፈንዳው እኔ የሸዋ ኦሮሞ ናት እናቴ፣ የእሱ አባት ምኒልክ ከላኳቸው
የሸዋ ኦሮሞ ነው ያልኩት። እንግዲህ የሸዋ ኦሮሞ በራምበራስ ዋከነ ጅጆ ከነስም እንግዲህ ኦሮሞን ነው ማውራው ነው ያወራው ያለሁት። ምኒልክን አነሳ ኦሮሞን በአያቴ በኩል ያነሳው ነው ማለት ነው። ይሄ አያቴ በእናቴ በኩል ያለው ወደ ወላይታ ሄዶ እንግዲህ ምኒልክ ጋር ባለው ግንኙነት ማለት ነው ኦሮሞ ማለት ይሄ ነው። እንግዲህ አሁን ይኸው እንግዲህ የኔ ታሪክ ነው ማለት ነው። ስለዚህ ሄዶ እኔ ተወለድኩኝ ማለት ነው። እናቴ አባት የኛ እናቴ የእናቴም እናትና የእናቴ አባት የእናቴን እናት አቅ ነበረ እኔ በልጅነት እናቴን አባት ነበረ ማለት ነው። እነዚህ ኦሮሞዎች ናቸው የሸዋ ኦሮሞዎች ወላይታ ሄደው ከማ ጋር የነበሩ ናቸው? ከምኒልክ ጋር የነበሩ። አሁን ምንድን ነው የሆነው? አይ ምኒልክ እኮ ነው ኦሮሞ ነው የሄዱ የኦሮሞ የዛ የልጅ ልጅ ነኝ እኔ ራሴ ማለት ነው። ስለዚህ አሁን ኦሮሞዎች ብዙ ሚና ነበራቸው በምኒልክም ከዛም ወደኋላ ብንሄድም ፒውር የሆነ ከማንም ጋር ያልተጋባ አማራ ብቻውን ፒውር የሆነ ሬስ ሆኖ ኢትዮጵያን በሙሉ ገዛ ብባል ኦፍኮርስ ሰው ህሊና ያለው ሰው ሁሉ እውነትም እነዚህ ሰዎች እኮ ይባላል። ሰው አንድ ሲጋባ ነው የኖረው፣ ሲጋባ ሲዋለድ ነው የኖረው። በኢትዮጵያ ፎርሜሽን ላይ በኢትዮጵያ ስቴት ፎርሜሽን ላይ እንደ ሸዋ ኦሮሞዎች በጣም ትልቅ ሚና ነው የተጫወቱት። እና አማራ ልንላቸው ነው ማለት ነው? አይደለም። የሸዋ ኦሮሞዎች ትልቅ ስቴት ፎርሜሽን ላይ ሚና ተጫውተዋል። ከማ ጋር ሆኖ? ከአማራውም ጋር ሆኖ ከትግሬውም ጋር ሆኖ ማለት ነው። አሁን ምንድነው የሚፈልጉት እነዚህ ኦሮሞ ናሽናሊስቶች የሚፈልጉት ምንድነው? ይህንን በሙሉ ይክዳሉ። ይክዱና ከጠቀማቸው ይመዙታል። ታሪኩም የሆነ የሚጠቅማቸው ከሆነ የኦሮሞውን ሳይ ያወጡታል። ለእነሱ ናራቲቭ ለፊክሽናቸው ለቪክቲም ትርክት የማይመቻቸው ከሆነ ኮምፕሊት ኢግኖር ያደርጉታል። ኢግኖር ያደርጉና አማራው በእነሱ አይን የሆነ ነገር ክፉ አደረገ ካሉ ክፉ አደረገ የምለው ላይ ብቻ ጠዋት ማታ ይናገራሉ። ግን አብሮ ነበረ የሰራ የነበረው ነገር ምንም አይነት አማራ ብቻውን ሆኖ የሰራው ነገር ኢትዮጵያ ውስጥ ብቻውን ሆኖ ክፉ ነገር ስፔሻሊ ማለት ነው። ብቻውን ሆኖ መልካም ቢያደርግ እኮ መልካም ለምን አደረጋችሁ ተብሎ ይከሰሳል? እንዲ አይከሰስም። ክፉ ክፉን እየመረጡ ነው። እንግዲህ ክፉ ሲባል ስቴት ፎርሜሽን ላይ የትኛውም ሀገር ቢሆን አሜሪካ፣ አሁን እዚህ አሜሪካን ሆና የምትኖረው እኮ ቁጭ ብሎ መጥተው ሁሉም ሰዎች ተደራድረው እዚህ የነበሩትን ኔቲቭ ኢንዲያንስ እንዴት አድርገን ወደፊት አገር እንስራ ብለው ነው እንዴ? አጥፍቷቸው ነው? ጥሩ ነው እያልኩ ነው? አይደለም። ነገር ግን እዚህ ያደረሱት ሌሎች ሀገሮችን ቢሆን ስቴት ፎርሜሽን ላይ አሉ። ጥሩም አለ መጥፎም ፓርት አለ። አሁን በዛ ላይ አማራው ህዝብ አሁን ያለውን ስለ አማራው ህዝብ ነው እያወራን ያለ ነው። አሁን ያለው የአማራው ህዝብ ምን አገናኘው ራሱ? አሁን ዝም ብለ አንዱን ዝም ብለ ጎንደር ውሰደ፣ ጎጃም ውሰደ፣ አንዱን አማራ ዝም ብለ ብታነሳው ምን አገናኘው? አሁን በዚህ በተሰራው ፖለቲካ ውስጥ ኦሮሞውም ነበረበት፣ አማራውም ነበረበት፣ ጉራጌውም፣ ትግሬውም ሁሉም አሉ፣ የተጫወቱት ሚና አለ። ነገር ግን አማራው በዛ ወቅት ማለት ነው አሁን እነሱ በምተርኩት በትርክቱ መሰረት አትሊስት መቼስ እኛ በድለናል እንዳይሉ ምን ብለው ነው በድለናል የምሉት? ተጠቅመናል እንዳይሉ እስኪ እንግዲህ በተግባር ነው ማየት ያለብን። አማራው የተጠቀመው ነገር አማራው ክልል ሄደን እስኪ ገዢዎች ነበሩ ብለን እስኪ ለጊዜው እንመን፣ ለጊዜው ለጥቂት ደቂቃም ቢሆን እስኪ አማራው ክልል እንሄድና እኒያ ገዢዎች ከሆኑ ህዝቡ ጋር እንሄድና ምን ምንድን ነው እንግዲህ አማራው ህዝብ አይደለም እንዲያው ገዢ መደ ብቻ ከሆነ እኮ ምንም ችግር የለውም፣ መጥቶ ሄዷል። ለማንኛውም አሁን ያሉትም ይኖራሉ፣ ይሄዳሉ። ህዝቡ ነው የሚገደለው፣ ህዝቡ ነው ስቃው የሚያዩ አይደለም? ህገ መንግስቱ የማያውቀውም ህዝቡ ነው አይደል? ይሄ ህዝብ ግን ምንድን ነው የተጠቀመው? አማራው ገዝቶ ከሆነ ቢባል አሁን ማን ምን ሊያሳይ ነው? ምንም። ከሌላው ክልል እንዲሁም በባሰ ብዙ ችግር ውስጥ አማራው ህዝብ አልፎ አያውቅም። አሁንስ መከራውን እያየ አይደለም? ይሄው ሪያሊቲው ይሄ ነው። ይህንን ሪያሊቲ ድና አድርጎ አማራው ጨቆኖናል ይባላል። አሁን ወጣቶች ኦሮሞዎች ወጣቶች ማለት ነው ጠዋት ማታ በኦሮምኛ በኦኤምኤን ይህንን ስነግሯቸው መቼስ የሚያሳዩቸውም ነገር አማርኛ ቋንቋ እንዲህ አድርገውብናል ይላሉ፣ ኦሮምኛ እንዳንናገር ተከልክለናል ይላሉ። እንግዲህ አንድ ጊዜ ይህን ነገር ላንሳ። በቋንቋ በትምህርት ቤት ደረጃ በስራ ቋንቋነት ምናምን ሁሉም ብዙ ቋንቋ ነው ያለን እኛ እንግዲህ ጥሩም ይሁን መጥፎም ይሁን ፋክቱ እሱ ነው። ኢትዮጵያ ውስጥ ብዙ ቋንቋ ነው ያለው። ኦሮምኛ እኮ ስራ ላይ አልዋለም ቢባል ሌላውም እኮ እያንዳንዱ እኮ ቋንቋ ነው የራሱ
አረ እንደ ቁጥሩ አነሰ በዛም ቋንቋው የራሴ ቋንቋ የራሴ ቋንቋ ነው ለማንኛውም እኳል ነው ስለዚህ እያንዳንዱ የኛ ቋንቋ እኮ አላደገም በዚህ ትምህርት አልሰጠም ምናምን እያለ በመጣ እንግዲህ 80ውን ቋንቋ መሆን አለበት በሎጂኩ ብንሄድ ማለት ነው አይ የኛ ቁጥራችን በዛ ስለምል የኛ ቋንቋ ስራ ላይ አልዋለም አማራዎች ምናምን እያሉ እንግዲህ አማርኛ ቋንቋ እንዲሆን ኦኬ ታዲያ ምንድን ነው ማድረግ ያለብን ብባል አማራን መግደል ነው ያለብን እንዲሁ ዝም ብለን ስናየው ምንድን ነው ማድረግ አለ አማራን ማጥፋት ነው ያለብን ኖ ያለው አማራጭ አማርኛ ቋንቋ ብዙ ያበረከተው ነገር አለ ኢትዮጵያ ውስጥ በምን መጣ በማለት ሰው የተገደለ አማርኛ ካልተማርክ ትሞታለህ የተባለ ነው ወላይታ ነው ያደግኩት አሁን በአማርኛ ነው የማወራው ለማንኛውም ማንም እንዲያርግ ያለ ሰው የለም እኔም እንግዲህ ማንም ሌላውም ሰው አለ ቋንቋውን እንማራለን ትምህርት ቤት ቋንቋ አለ ለምን ሆነ ይሄኛው ቢባል ከቸርች ጋር የተገናኘ ነገር አለ ፍለላት አሉ ሂስትሪ አለው ሌላ ኦሮምኛውን ማስተማር ከፈለገ የታለ ቀርጡት ፍደል ለምሳሌ የትኛውን ፍደል ቀርጸው የትኛውን ለማስተማር ሲሞክሩ ኖ ኖ ኖ እናንተ ይሄን ማስተማር የለባችሁም ይና እንደዛ ነው የተማሩት እስካሁን ድረስ ፍደል ቀረጹ እንዴ ላቲን አይደል እንዴ ወሰዱት ፍደል ያለው ቋንቋ ፍደል ያለው ቋንቋ ፍደል ያለው ቋንቋ የምጻፍ ቋንቋ ካለ አንድ ህብረተሰብ ውስጥ ስራ ላይ ከዋለ እንደ በደል እንዴት ይታያል እንደ በደል ሌላው እኮ ጥሩ ነጥብ ነው በተለይ ይሄ ፊደል ቀርጾ የራሱን ቋንቋ በዳበረ ሁኔታ ለህዝቦች መተሳሰሪያ አሁን ኢትዮጵያ ያለ አማርኛ እኔ አይታሰበኝም አንድ ሀገር ሆና ልትኖር ትችል ነበር ወይ ምክንያቱም ቢያንስ አንድ ቋንቋ ያስፈልጋል አንድ የተለያየ ቋንቋ መጻፍ ራሱ አቤ እንዴት ተጽፋለ መጻፍ መቻል አለበት ይሄ ደግሞ ጥንታዊ የሆነና እንደውም በአለም ላይ ጥንታዊ ከሚባሉት ፊደላት አንዱ የአማርኛ የግዝ ፊደላት ናቸው በዚህ ዛሬ ብሔረተኛ የሆኑት ሰዎች እንደተጠቀሙ ነው ነው በበኩል የምረዳው ምክንያቱም አይኔ ገለጸ አማርኛ ፊደል ዶክተር ነው ማንበብ መጻፍ የቻሉት በአማርኛ ምክንያት ነው ይሄ ሀቅ ነው ያለዛ በምን ሊማሩ ይችላሉ ነበር ግን እስቲ ያሁን ለምሳሌ ቄሶችን ሁሉ ማደንና ማጥላላት አንዱ ባሁን የምናየው ነገር ነው ግን እነዚህ ቄሶች አይደሉም እንደ ሁላችንም ፊደል ያስቆጠሩ አማራው ነው እቺ ላይ ልጨምር ሷ ላይ ቄስ ተማሪ ቤት ነው ብዙ ትምህርት የጀመረው እኔም ራሴ ማለት ነው አንድ ነገር እዚህ ላይ ፖይንት ፖዚቲቭሊ አሁን ኦሮምኛ እኔ አላውቅም ነገርኩና ሴንዘር ያደግኩት ወላይታ ስለሆነ ነው የማላውቀው ቋንቋው እንጂ ኦሮምኛ ምን ነገርበት ቋንቋ ምን ነገርበት ቦታ ባልክ ሌላው እንደሚያውቀው ነው የማውቀው ምንም ቢሆን ሌላ ልዩ ሎጂክ የለውም እና አሁን ኦሮምኛ የኢትዮጵያ ቋንቋ ነው አሁን ኦሮሞ ናሽናሊስቶች ከሌላው ህዝብ ጋር ህዝቡን ችግሩ እንደገባ ኦሮሞዎች ምናምን የምን ነገር አመጡ እንጂ ኦሮምኛ እኮ የኛ ቋንቋ አይደለም ጉራግኛም የኛ ነው ስዳምኛም የኛ ነው ሌላ ሁሉ ቋንቋ እኮ የኢትዮጵያውያን ቋንቋ ነው የሁሉም እዛ ያለ ሰው መማር ምችል በቋንቋ መጠቀም ለምፈልግሱ ለሁላችንም ኮመን የሆነ ነው የሁላችንም ሀብት ነው ኦሮምኛ ቋንቋ አሁን ብዙ ሰዎች ቢማሩ እኔም ሰዎች ምጠሉ አይመስለኝም ይሄ ፖለቲካውን ትተን ፖለቲካው መገዳደሩን ማለት ነው ክፉውን ነገር ትተን ቋንቋውን እናሳድግ ቢባል በሊትሬቸር ለምሳሌ በባህል በዘፈን በተለያዩ መልኩ ቋንቋ ያድገለ እስኪ እውነተኛ እድገትን ከፈለጉ የኦሮሞ አክራሪዎችን ነው እኔ ብዙ ጊዜ ፌስቡክ ላይ ፖስት አደርጋለሁ ኦሮምኛ ባህል ቋንቋ እንዲያድግ ካስፈለገ ቁጭ ብሎ ፍደል ይቅረጹ ነው የምለው ነኝ ለራሱ የሚሆን የራስም ሲቪላይዜሽን ምክንያቱም እኔ አልናገርም ቋንቋ ምናልባት ቋንቋውን ስለማላውቅ እኔ ፍደሉ ልቅረጽ ማለት ለእኔ አይሆንም አሁን ለምሳሌ ቋንቋውን የምናገሩ ግን ሌሎች ሰዎች ኢትዮጵያ ውስጥ ያሉትም እንዲጠቀሙ ልክ እንደ አማርኛው ማለት ነው ይቅረጹ ባህሉን ያስተምሩ ሰው ይማር ቋንቋውንም ይማር ፍደሉም ይቅረጹ ምንድን ነው ለምንድን ነው የማይችሉት ቁጭ ብለው ሊንጉስቶቹ ተሰብስበው ከሌሎችም ጋር ሆነው መፍጠር ይችላሉ መስራት ይችላሉ ለምን አይሰሩም ይህንን የሰሩት እኮ የኦርቶዶክስ ቸርች ከሃይማኖት ጋር በተገናኘ ይህን ዝም ብለው መታለፍ የለበትም ክርስትና ሃይማኖት የጽሁፍ ሃይማኖት ነው ከጽሁፍ ጋር የተገናኘ በጽሁፍ
የክርስትና ታሪክ በዚህ መልክ ነው ያደገው። መጽሐፍ ቅዱስ ራሱ በጽሁፍ አይደለም፣ በተለያየ ቋንቋ እየተተረጎመ ማለት። ስለዚህ ኦርቶዶክስ ቤተክርስቲያን በታሪክ አጋጣሚ ሆነው ኦርቶዶክስ እምነት በደቡብም ሊገባ ይችል ነበር፣ ኢትዮጵያ በሰሜን ገባ። ስለዚህ ሰሜን ያሉ ኢትዮጵያውያን ኦርቶዶክስ ሃይማኖትን የዛ ሃይማኖተኛ የሆኑት ልክ የሪሊጅኑ አንዱ ፓርቲ ሆነው በጽሁፍ ሀሳቡን ማካፈል ነው። ስለዚህ ይህን ትልቅ የሆነ የአገር ሀብት ቋንቋውን እያሳደጉ መሴጁን እያስተላለፉ ቀረጹት፣ ተጠቀምነው፣ ሁላችንም ተጠቀምነው። አሁን ደግሞ ኦሮሞ ናሽናሊስቶች የእኛ ደግሞ አሁን ኮንትሪቢሽን ለኢትዮጵያውያን ብለው በቋንቋውም በባህሉ በምኑም ፖዘቲቭ በሆነ መልኩ አሳድገው ለምን ሰው እንዲፈልግ አያደርጉትም? ፈልጎ እንደ የኛ ከሆኖ ብለው በክልል ሳይሆን ከክልሉ ውጭ ያሉት ሁሉ ኢትዮጵያ ውስጥ ያለው ማንኛውም ማለት ነው፣ ፊደሉን ቋንቋውን እየተማረ ሊትሬቸሩን እየተማረ ምንም ዘፈኑንም ቋንቋውን መዝሙሩንም ምንም እየተማረ ለምን የራሳችን አናደርገውም? የራሳችን ለማድረግ ምን ይከለክለናል? ጦርነቱ፣ ግድያው፣ አማራው ክፉ ነው፣ አማራው ጨቋኝ ነው ሳይሆን ልክ አማራው ለኢትዮጵያውያን ብለን እስኪ ቁጭ ብለን ይህን ለኢትዮጵያውያን እንቅረጽ ብሎ አይደለም የቀረጸው። በታሪክ ሂደት ውስጥ ነው ቃል ቋንቋውም ያደገው። ይሄም ደግሞ ራሱን የቻለ ታሪክ አይደለም አሁን ያለ ነው። በዚህ ታሪክ ውስጥ ፖዚቲቭ ለምንድን ነው የኦሮሞን ካልቸር የኦሮሞን ቋንቋ ለምንድን ነው የማያሳድጉት?